ከፍተኛ የውጭ ምንዛሬ ይወጣባቸው የነበሩትን የፈተና ወረቀቶችን በሀገር ውስጥ ቴክኖሎጂ በማበልጸግ ባለፉት 3 ዓመታት ከ6.8 ሚሊዮን ፓውንድ በላይ ገንዘብ ማዳን መቻሉን የቀለም ሜዳ ቴክኖሎጂ ገለጸ። ተቋሙ መነሻውን በአማራ ክልል ያደርግ እንጂ እንደ ሀገር በትምህርት ዘርፉ የሰራቸውን ውጤታማ ስራዎች ለአፍሪካ ገበያ ለማቅረብ ዝግጅት እያደረገ መሆኑንም ገልጿል። ቤተልሔም ሰለሞን ተጨማሪ አላት። መነሻውን ከአማራ ክልል አድርጎ በ2012 ዓ.ም በወሎ ዩኒቨርሲቲ መምህራን የተመሰረተው የቀለም ሜዳ ቴክኖሎጂ በትምህርት፣ በጤናው፣ በትራንስፖርትና በሌሎችም ዘርፎች ላይ ሶፍትዌሮችን በማበልጸግ እየሰራ ይገኛል። ተቋሙ በክልሉ የተለያዩ አካባቢዎች የሞከረው የፈተና ስርዓትን ቴክኖሎጂን ተጠቅሞ የማዘመን ሂደት ውጤታማ ሆኖ አሁን ላይ በ11ዱም ክልሎች በሀገር አቀፍ ደረጃ ስኬታማ ስራ መተግበር መቻሉን የቀለም ሜዳ ቴክኖሎጂ ገበያ ልማት ኃላፊ ደሳለኝ ተስፋው ተናግረዋል። በተለመደ መንገድ ቀይ እስክሪፕቶችን ይዘን የምናርንበት መንገድ ነው። ሁለተኛው በሲስተም ማረም ነው። ሰው የመጀመሪያውን በምናይበት ጊዜ እንግዲህ ሰው ነው የሚያርመው። ሰው ይደክማል፣ ይሳሳታል። ሆነ ብሎም ሊሆን ይችላል፣ ሳያስቡም ሊሆን ይችላል፣ ስህተቶች ይፈጽማሉ። በዛ ምክንያት ደግሞ የልጆችን ህይወት በጣም ባሉታዊ መንገድ ያበላሻል። ሰው እነዚህን የአድሚሽን ካርድን፣ የመልስ መስጫ ወረቀት፣ የሰርቲፊኬቱን ስታስብ ይች ሀገር ምን ያህል ዋጋ እየከፈለች እንደሆነ ታሳቢ ማድረግ ያስፈልጋል። ሰው እነዚህን ወረቀቶች ጭኖ የመጣ አውሮፕላን ሲመለስ ዶላርና ፓውንድ ጭኖ ይሄዳል ማለት ነው። በዚህ ምክንያት ወደ ላስት 3 ይርስ እንግዲህ ስራ ስንሰራ ከ6.8 ሚሊዮን ፓውንድ በላይ ወደ ውጭ እንዳይወጣ ነው ያደረግ ነው። ያ ማለት ምንድን ነው? በፓውንድ ተገዝቶ ይመጣ የነበረውን ነገር እዚሁ ሀገር ገበያ ላይ በሚገኝ ነገር ሆም ግሮውን በሆነ አስተሳሰብ ማለት ነው። በዚህ መልኩ ስራ እየተሰራ ያለ ነው ያለው። የቀለም ሜዳ ቴክኖሎጂ በከፍተኛ የትምህርት ተቋማት የቴክኖሎጂ ፈጠራ ያላቸውን ተማሪዎች በማወዳደር እየደገፈም ይገኛል። ባለፈው ዓመት ላይ ትራይብ 2016 በሚል ውድድር አዘጋጅተን ነበረ። ተማሪዎች አቅማቸውን የሚያሳዩበት ያላቸውን ስራም ደግሞ ኦልሬዲ የሰሩት ስራ ከሆነ ደግሞ እሱን አቅርበው መወዳደር እንዲችሉና እገዛ የሚፈልጉ ከሆነ እንድናግዛቸው የሚያደርግ ውድድር ነበረ። እሱ ላይ ብዙ ልጆችን ማግኘት ችለናል። ከዛ የሚወጡትን ደግሞ እኛ ተቀብለን እንደ ኢንተርን እዚሁ እያሰራ ናቸው ያላቸውን ኖሌጅ ደግሞ እንዲያካብቱ እያደረግ እንገኛለን። በውድድሩ ለተሳተፉ ተማሪዎች ደግሞ እንደ ማበረታቻ ሽልማት እየሰጠን ኔክስት ደግሞ ቀጣይ የተሻለ ስራ እንዲሰሩ እያደረግ እንገኛለን ማለት ነው። እንደ መጀመሪያ ወሎ ዩኒቨርሲቲ ላይ ጀመር ነው ያው በአማራ ክልል ባለው። ቀጣይ ግን የሚሆነው ከፍተኛ ትምህርት ተቋማት ጋር ሁሉንም አንድ ላይ ባካተተ መልኩ እንደ ሀገር አቀፍ ደረጃ ለማድረግ ነው ማለት ነው ሀሳቦች። በሀገር አቀፍ ደረጃ ያለውን የፈተና ውጤት በሲስተም ታግዞ በፍጥነት ማረም የነበረውን የተማሪዎች ውጤት መጓተት እንደሚያስቀር የገለጹት ደሳለኝ ተስፋው ይህንኑ ሶፍትዌር በመላው አፍሪካ በሁሉም ቋንቋዎች ለማቅረብ እየተሰራ ነውም ብሏል። በሂደት ሙሉ ለሙሉ የፈተና ጉዳዮችን አውቶሜት አድርጎ ያለምንም ፔፐር ሲስተሞች በዛ መንገድ እንዲስተናገዱ የማድረግ ሁኔታ አለ። ከዛ ባለፈ እንግዲህ ይሄ ሲስተም እንዳልኩሽ በአፍሪካ የመጀመሪያ ነው ኢንስካይድ። ሌሎች ሀገሮችም ልክ እንደኛው ሀገር ኢምፖርት እያደረጉ ነው የሚጠቀሙ ሲስተሙ። ሰው ኢትዮጵያ ሌሎች ዘርፎች ላይ ምርታ ምርታ ወደ ውጭ እንደምትልከው ሁሉ ሶፍትዌር አበልጽጋ ወደ ውጭ የምትልክበት ጊዜ ደርሷል ማለት ነው። አሁን ጥረቶች እያደረግን ነው። አይዞ ሰርቲፋይድ ለመሆን ጥረት እያደረግን ነው። እነሱን ሰርቲፋይድ እንደሆንን ቀጥታ ወደ ሌሎች አፍሪካ ሀገራት ነው የምንሄደው። ቀለም ሜዳ ቴክኖሎጂ በተለያዩ ዘርፎች የሚሰራቸውን የቴክኖሎጂ ፈጠራዎች ለወጣቶች ለማካፈል በተቋሙ ተገኝተው ልምድ እንዲወስዱም ያደርጋል።